ሰላም ይቃና ዜና ቅምሻ ነው ቃላ ባይሉ ነኝ የለቱ ዋናና ዜናዎች ኢትዮጵያና ኤርትራ ልዩነቶቻቸውን በሰላማዊ መንገድ እንዲፈቱ ድጋፍ ማድረጓን እንደምትቀጥል አሜሪካ አስታወቀች። አሜሪካ ይህንን ሂደትም ለመደገፍ ዝግጁ መሆኗን በአዲስ አበባ የአሜሪካ ኤምባሲ ቃል አቀባይ ኒኮላስ ባርኔት ለቃና በላኩት የኢሜል መልእክት ገልጸዋል። ቃል አቀባዩ ይህን ያሉት ከቀናት በፊት በኤርትራ ጉብኝት ያደረጉት የአፍሪካ ጉዳዮች ምክትል ረዳት ሚኒስትር አምባሳደር ዶናልድ ያማሞቶን አስመልክቶ ለተጠየቁት ጥያቄ ሲመልሱ ነው። ከፍተኛ የአሜሪካ መንግስት ባለስልጣን በኤርትራ ጉብኝት ሲያደርግ የተለመደ አይደለም። አምባሳደር ያማሞቶ በኤርትራ ቆይታቸው ከሀገሪቱ መንግስት ኃላፊዎች ጋር መገናኘታቸው ታውቋል። ሆኖም ከሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ጋር ስለመገናኘታቸው ኤምባሲው ተጠይቆ በምላሹ ያለው ነገር የለም። አምባሳደር ያማሞቶ ከኤርትራ ጉብኝታቸው አስከትሎ ወደ ጅቡቲ ያመሩ ሲሆን ነገ ወደ አዲስ አበባ እንደሚገቡ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝና የቀድሞዋ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ የወርቅና ከፍተኛ የክብር ዲፕሎማ አበረከቱ። ዶክተር አብይ ትላንት በብሔራዊ ቤተ መንግስት ለቀድሞ ጠቅላይ ሚኒስትርና ባለቤታቸው በተዘጋጀ የሽኝት ስነ ስርዓት ላይ ባደረጉት ንግግር የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ በንጽህና በምሳሌነት ከሚታዩት ጥቂት መሪዎች አንዱ ናቸው ብለዋል። የቀድሞ ቀዳማዊ እመቤት ወይዘሮ ሮማን ተስፋዬ ለቀድሞ ጠቅላይ ሚኒስትር የቅርብ አማካሪና በተለያዩ የማህበራዊ ጉዳዮች በንቃት በመሳተፍ ለኢትዮጵያ ሴቶች ምሳሌ በመሆናቸው ዶክተር አብይ ምስጋናቸውን አቅርበዋል። አቶ ኃይለ ማርያም በበኩላቸው ለተደረገላቸው ሽኝት ምስጋና በማቅረብ የተጀመረው የለውጥ እንቅስቃሴ ግብ እንዲደርስ ህብረተሰቡ ለአዲሱ ጠቅላይ ሚኒስትር ዶክተር አብይ ድጋፍ እንዲያደርግና ጊዜ እንዲሰጣቸው ጥሪ አቅርበዋል። የእርዳታ እህልና ነዳጅ ጭነው በመጓዝ ላይ የነበሩ ከ30 በላይ ከባድ ተሽከርካሪዎች በመንገድ ብልሽት ምክንያት ከሳምንት በላይ መቆማቸው ተገለጸ። ተሽከርካሪዎቹ በሶማሌ ክልል ከፊልቱ እስከ ዶሎ አዶ ያለው የ207 ኪሎ ሜትር የጠጠር መንገድ ጨቂቶ በመበላሸቱና የመንገድ አካል የሆኑት ድልድዮች በመሰበራቸው መንቀሳቀስ አልቻሉም። ተሽከርካሪዎቹ ለመልካ ዲዳና ዶሎ አዶ ስደተኛ ጣቢያዎች የእርዳታ እህል የጫኑና ከጅቡቲ ወደ ዶሎ አዶ ነዳጅ የጫኑ ናቸው። አሽከርካሪዎች ችግሩን ለሊበን ዞን አስተዳደር ብናሳውቅ የሚመለከታቸው የስራ ኃላፊዎች ለስብሰባ ወደ ጅግጅጋ ሄደዋል በሚል ምላሽ እንዳላገኙ ተናግረዋል። የኢትዮጵያ መንገዶች ባለስልጣን የሻሸመኔ ቅርንጫፍ ለመንገዱ አፋጣኝ ጥገና በማድረግ ጊዜያዊ መፍትሄ ለመስጠት እንቅስቃሴ መጀመሩን ይዜ ዘግቧል። ታዋቂው ህንዳዊ የሃይማኖት መሪ አሰራም ባፑ በአስገድዶ መድፈር ወንጀል የዕድሜ ልክ እስራት ተፈረደባቸው። ተከታዮቻቸው ኑሯቸውን ከጾታዊ ፍላጎት ነጻ አድርገው እንዲመሩ የሚሰብኩት የ77 ዓመቱ የሃይማኖት መሪ ክፉ መንፈስን ለማስወጣት በሚል 16 ዓመቷን ታዳጊ ተከታያቸውን መድፈራቸው ተነግሯል። አሰራም ባፑ ህንድን ጨምሮ በተለያዩ አገራት በሚሊዮኖች የሚቆጠሩ ተከታዮችና 400 ገደማ ቤተ እምነቶች አሏቸው። ተከታዮቻቸው ሊያስነሱት የሚችሉትን አመጽ በመፍራት በህንድ ከተሞች ጥበቃው አይሏል። ባለፈው አመት ሌላ የሃይማኖት መሪ በተመሳሳይ ክስ የ20 ዓመት እስራት እንዲቀጡ መወሰኑን ተከትሎ ለቀናት በቆየው ብጥብጥ 38 ሰዎች ህይወታቸውን አጥተዋል።